ስራ ሌሎችንም ተጠቃሚ የሚያደርግ መሆኑን አውቀን ወደ ስራ የገባ ነው። የኢትዮጵያውያን ብር ወኔና ድጋፍ የዘውትር ጸሎታቸው ምን እየሰራ እንደሆነ ኑ ላስጎብኛችሁ። እግሩ የቤንሻንጉል ጉሙዝ አጎባን ለረገጠ ጎብኚ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ አስኪያጁ ከኢንጂነር ስመኘው በቀለ አፍ የሚሰማው ንግግር ነው። ይህ ኩሩና ታላቅ ህዝብ ይህንን ግድብ በርግጥም ወደ ፍጻሜው ያደርሰዋል። ዘወትር ከኢንጂነሩ አፍ የሚደመጥ በወኔ የተሞላ ንግግር ነው። የታላቁ ህዳሴ ግድብ ታላቅነትን ማውሳትም የኢንጂነር ስመኘው አንደበት አይጠግብም። በጥቅጥቅ የአርማታ ሙሊት እየተገነባ ያለ 1780 ሜትር እርዝመት ያለውና 145 ሜትር ቁመት ያለው የሮለር ኮምፓክትድ ኮንክሪት ነው። ወደ 10.1 ሚሊየን ኪዩቢክ ሜትር የሆነ መጠን አለው። ኢንጂነር ስመኘው በቀለ ጉባን መኖሪያቸው አድርገው ሲከትሙ ቦታው በረሃ የሰው ዘር ማየት የሚናፈቅበት ስፍራ ነበር። ያኔሳቸውና ብዙ የሙያ ባልደረቦቻቸው የግንባታው ጅማሬ ሲሰማ በደስታ ለተሞሉት ኢትዮጵያውያንና ምኞታቸውን ለማሳካትም ቃል ገብተው ነበር። ታላቁ የኢትዮጵያ ህዳሴ ግድብንና ሌሎችን በመገንባት ዳር በማድረስ ነው የምንገልጸው። ወደ ላቀ ደረጃ አገራችንን እናደርሳለን። ይህንን ቃል ኪዳን ነው እየገባ ነው ያለ ነው። ቃላቸው አልታጠፈም። ኢንጂነር ስመኘው በቀለ ከሰባት ዓመታት በፊት ጀምሮ ዛሬ ህይወታቸው እስከምታልፍባት ዕለት ድረስ የጉባ በረሃና የህዳሴ ግድብ ፕሮጀክት መኖሪያም መለያቸውም ሆኖ ቆይቷል። ይሄ የህዝብ ፕሮጀክት ነው። ፕሮጀክቱ ስለደመቀ ነው እኔ የስራ ባልደረቦችም የደመቅ ነው። የተለየ ስራ ከሌላው ኢትዮጵያዊ የተለየ ሰርተን አይደለም። ትልቁ ምስጢር በጋራ የመስራት መንፈስን መጎናጸፉ ነው። ኢንጂነር ስመኘው ከታላቁ የኢትዮጵያ ህዳሴ ግድብ ጋር ስማቸው ሳይነጣጠል ይነሳ እንጂ የግልገል ግቤ ሁለት የኃይል ማመንጫ ፕሮጀክት ስራ አስኪያጅ ሆነውም ፕሮጀክቱን እስከ ፍጻሜ አድርሰውታል። ብዙ ሰው አለ፣ አየር የለም፣ 17 ኪሎ ሜትር ውስጥ ነን ያለ ነው። ስለዚህ ምን ትላለህ አለኝ። እንውጣ ወይስ? ለኔ ይሄ ትልቅ ፈተና ነበር። ውጭ ብዙ ዜጋ ብዙ ሰው ይሄ ብዙ ጊዜ እንትን ሆነብን የነበረውን ኒውስ ዜና ይፈልጋል። እኔም አንዱ ነኝ። ምንም እንኳን ዛሬ የህልፈታቸው ዜና ቢሰማም ታላቁ የኢትዮጵያ ህዳሴ ግድብ ሲታሰብ ኢንጂነር ስመኘው እሳቸውን ስናነሳ ታላቁን ግድብ መነጣጠል እንደማይቻለው ሁሉ ግድቡ አልቆ ሲሆን የሚታያቸውን ህልምም ከአንደበታቸው መነጠል የሚቻል አይደለም። የዓለም ህዝቦች ለማየት የሚጓጉት የቱሪስት መዳረሻ ሊሆን እንደሚችል ታሳቢ ሆኖ እየተሰራ ነው። ኢንጂነር ስመኘው በአማራ ክልል ሰሜን ጎንደር ዞን ማክሰኝት ከተማ በ1958 ዓ.ም ነበር የተወለዱት። በ52 ዓመታቸውም በዛሬው ዕለት ህይወታቸው አልፏል።